እዚህ ቪዲዮ ላይ የምናየው ስለ ደፊኒሽን ኤንድ ዩኒት ኦፍ ፕሬር ይለናል ያ ማለት የግፊት ትርጉምና አሃዱ የሚለውን ነገር የሆና ማለት ነው ወይም ደግሞ ግፊት ምን ማለት ነው እንደዚሁም ደግሞ ግፊትን በምን በምን ልንለካው እንችላለን የሚለውን የመለኪያ አሃዱን ጭምር የምናይበት ክፍል ይሆናል ስለዚህ ፕሬር ወይም ደግሞ ግፊት ማለት ምን ማለት ነው የሚለውን ከማየታችን በፊት እዚጋ የተለያዩ ምሳሌዎች ይኖሩናል አብዛኛውን ጊዜ እናንተ የምታውቋቸው ናቸው የሚሆኑት የመጀመሪያውን ካያችሁ እዚህ ጋር ሚስማር ይኖረናል ከዛ ቢለዋ አለን ከዛ ንፋስ ወይም መጥረቢያ እያልን የምንጠራው ነገር ይኖረናል ከዛ በተጨማሪ ደግሞ ምላጭ አለ እዚህ ስለዚህ የሁሉንም ነገሮች እዚህ ጋር ካያቸኋቸው አንድ የሚያረጋቸው ነገር አለ ሁሉም ምን አላቸው ማለት ነው ስለት አላቸው ወይም ደግሞ ሻርፕ የሆነ ኤጅ አላቸው ምንም ነገር ለመቁረጥ የሚያስችል ሻርፕ የሆነ ኤጅ ወይም ደግሞ ሹል የሆነ ጫፍ ይኖራቸዋል ማለት ነው ስለዚህ ይህንን በደንብ ማየትና ማስተዋል ይኖርብናል ይሄ ከምን ከምን ጋር ሊገናኝ ይችላል የሚለውን ወደኋላ ላይ ዲስከስ የምናደርገው ይሆናል ስለዚህ ሚስማር ካያችሁት በአንደኛው ጫፍ በኩል ሹል ተደርጎ ይሰራል ማለት ነው ቢለዋም እንደምታዩት በአንደኛው ሳይድ በኩል ያለው ምንሆነ ማለት ነው ሻርፕ ይደረጋል ወይም ደግሞ የተሳለ ስለት እንዲኖረው ተደርጎ ይወጣለታል ማለት ነው ወደ ፋሶ ወይም መጥረቢያውን በምትመጡበት ጊዜ ተመሳሳይ ነገር ነው ያለው ጫፉን ካያችሁት ሻርፕ የሆነ ጫፍ አለው ምላጩም ደግሞ ልክ የራሱ የሆነ ሻርፕ የሆነ ኤጅ ወይም ደግሞ ጠርዝ ይኖረዋል ማለት ነው እነዚህ የተደረገባቸው ትልቁ ምክንያት ምንድን ነው የምንሰራቸውን ስራ በቀላሉ መስራት እንድንችል ነው ስለዚህ ይሄ ከምን ጋር ይገናኛል ብለን ስናስብ ደግሞ ከፕሬር ወይም ደግሞ ከግፊት ጋር ይገናኛል ማለት ነው ምክንያቱም እነዚህን ነገሮች አሁን ለምሳሌ ሚስማሩን ሹል ባደረግ ነው ቁጥር ምን እያደረግን ነው ማለት ነው ሹል ሲሆን የሰርፌስ ኤሪያ ወይም ደግሞ እዚህ ጫፍ ላይ ያለው ኤሪያ ወይም ስፋቱን እየቀነስ ነው ነው የመጣ ነው እንደምታይተው የሚስማሩም በሁለቱ በኩል ብታዩት ከላይ በኩል ያለው ፓርት ሰፊ ኤሪያ ነው ያለው ስለዚህ በታችኛው በኩል ያለችዋ ግን ወይም ደግሞ እንጨቱ ጋር እንዲገባ የምንፈልገው ፓርት ግን በደንብ ሹል ይደረጋል ወይም ደግሞ ኤሪያው በጣም ትንሽ ይሆናል ማለት ነው ስለዚህ ኤሪያውን ባሳነስነው ነው ቁጥር ምን እንዴት ነው ከግፊት ጋር ግን ሊኖራቸው የሚችለው የሚለውን በደንብ እናያለን ማለት ነው ምክንያቱም ግፊት ማለት ከኤሪያ ጋር የሚገናኝ አንድ ኳንቲቲ ወይም ደግሞ አንድ የፊዚክስ ሀሳብ ስለሆነ ነው ከዚሁም በተጨማሪ ደግሞ በተመሳሳይ ሁኔታ ካያችሁት ምናልባትም እዚህ ጋር እና የፋስ ወይም ደግሞ የመጥረቢያውን ነገር ያመጣሁት ለምንድን ነው ምናልባት አሁን እናንተ ዛፍ መቁረጥ ብትፈልጉ በምላጭ ቆርጦታ ትችሉም አይደለ ምክንያቱም ምላጩ ምንድን ነው ማለት ነው ከፋሱ ወይም ደግሞ እዚ ከመጥረቢያው የተሻለ ስለት እንኳን ቢኖረው ዛፍ መቁረጥ አይችልም ነው ዛፍ መቁረጥ የማይችለው ሀይል ስለሌለው ማለት ነው ስለዚህ እዚህ ምላጭ ላይ ብዙ ኃይል አፕላይ ማድረግ ስለማንችል ዛፉን መቁረጥ አንችልም ማለት ነው ስለዚህ ይህንን ነገር ለማከናወን ከፈለግን ሀይል የሚባል ነገር ያስፈልገናል በተመሳሳይ ሁኔታ ደግሞ ጠርዛቸውን ካያችሁት ደግሞ ምናለው ማለት ነው ይሄኛው ጠርዝ ደግሞ ስለት ሊኖረው ይገባል ስለዚህ ስለቱ ደግሞ ስለቱ ለምሳሌ አሁን ሲሆን ወይም የማይችል ሲሆን ኤሪያው እየጨመረ እየጨመረ ይመጣል ማለት ነው የተሳለ ከሆነ ደግሞ ሻርፕ ከሆነ ምናልባትም የምላጩን በደንብ አስተውላችሁ የምታውቁት ከሆነ በደንብ ሻርፕ ነው ወይም ደግሞ ጫፉ በጣም ቲን የሆነችና ስለት ወይም ደግሞ ሻርፕ የተደረገ ኦብጀክት ነው የሚሆነው ማለት ነው ስለዚህ ይሄ በሚሆንበት ሰዓት ሻርፕ ስታደርጉት ኤሪያውን ቀነሳችሁት ማለት ነው ስለዚህ ይሄ ፕሬር ወይም ደግሞ አሁን የምናየው ኮንሰፕት ማለት ከሁለቱ ከሀይል እና ከስፋት ወይም ደግሞ ከኤሪያ ጋር መገናኘት የሚችል ነገር መሆኑን በደንብ ማየት እንችላለን ማለት ነው ስለዚህ ሚስማሩ በጣም ጫፉ በሾለ ቁጥር በቀላሉ ስትመቱት ጠልቆ መግባት ይችላል ቢላውም የተለያየ ነገር ስትቆርጡ በቀላሉ መቁረጥ ይችላል የሚቆረጠውን ኦብጀክት በደንብ ቆርጦት መግባት ይችላል እንደዚሁም ደግሞ ፋስ በምትጠቀሙበት ሰዓት ደግሞ ዛፉን ስትቆርጡ በደንብ አድርጎ ዛፉን መቁረጥ ይችላል ማለት ነው መላጭም እንደዛው የተለያየ ነገር መቁረጥ ይችላል ስለዚህ ይሄ የሚሆንበት ምክንያት ምንድን ነው ኤሪያቸው በጣም ትንሽ እየሆነ በሄደ ቁጥር አፕላይ የሚያደርጉት ፕሬር ወይም ግፊት ሁ ፕሬር ግፊት ስንል አንድ ነገር ላይ ተጽዕኖ የመፍጠር ይል ነው ማለት ነው ስለዚህ እሱ በጣም እየጨመረ እንደሚሄድ የሚያሳየን ነገር ነው የሚሆነው ስለዚህ እዚህም ጋር የሚለ ምንድነው ፕሬር ስ ች ኦርስ ወይ ነው የሚለው ስለዚህ ምን ማለት ነው ወይም ደግሞ ግፊት እያልን የምንጠራው ነገር አንድ ኃይል በሆነ የወለል ስፋት ላይ ወይም የወለል ገጽ ላይ በሚያሳርፈው ተጽዕኖ የሚመጣ ነገር ነው ነው ስለዚህ ባጭሩ ኃይልንና ገጽን ወይም ደግሞ ኃይልንና ስፋትን አንድ ላይ አድርጎ መያዝ የሚችል የፊዚክስ ኮንሰፕት መሆኑን በደንብ አንደርስታንድ ማድረግ እንችላለን ማለት ነው ከዚህም በተጨማሪ ደግሞ አሁን ኤሪያው እየሰፋ ቢመጣስ ምን ይሆናል ወይም ደግሞ ገጹ ሰፊ ከሆነ ደግሞ ምን ይሆናል የሚለውን ነገር ዚጋ ጋር ማየት እንችላለን እዚህ ጋር እንደምታዩት አንድ ኤለፋንት ወይም ደግሞ ዝሆን አለን ግመል አለን በተጨማሪ ደግሞ እንደምታያትኝ የዱር ፍየል አለችን ማለት ነው ስለዚህ እነዚህን እናያቸውና አሁን እዚህ ጋር በደንብ ፎከስ እንድታደረጉበት የምፈልገው ነገር የእግራቸውን ላይ ነው አሁን እግራቸውን በደንብ የምታዩት ከሆነ አሁን የዝሆኑ እግር ካያችሁት ምንድ ነው ጫፉ ላይ ወይም ደግሞ ከታች የእግሩ መሰረት ላይ በጣም ሰፊ ነው እንደምታቁ የተለያየ ቪዲዮ ይችላል እዚህም ጋር እንደምታዩት በጣም ሰፊ ነው እግሩ እዩት እዚህ ጋር ስለዚህ ይሄ እግሩ በጣም ሰፊ ነው ማለት መጀመሪያ ካየነው ኮንሰፕት ጋር የተለያየ ነው አደለ ያ ማለት ፕሬር አፕላይ በምናደረግበት ሰዓት አሁን ጫፉ ሹል እየሆነ በመጣ ቁጥር ምን ብለን ነበረ ከፍተኛ የሆነ ፕሬር አፕላይ ያደርጋሉ ወይም ደግሞ በቀላሉ የሚፈልጉት ስፋት ላይ መግባት ይችላል ብለን ነበረ ከዛ በተቀራኒ ግን የዝሆኑ ንግር ካያችት በጣም ሰፊ ይሆናል ስለዚህ የሰፊ ሰፊ ሲሆን በቀላሉ ምን ይሆናል ማለት ነው ይህንን ትልቅ ክብደት ያለውን የዝሆኑን ክብደት ተሸክሞ እንዲቆም ወይም ደግሞ መሬት ላይ ስፔሻል ሁን እነዚህ በሚንቀሳቀሱበት ሰዓት መሬቱ ልል ከሆነ እንደ አሸዋ አይነት ቦታ ከሆነ ለምሳሌ እንደ እንደ ዝሆን አይነት እንሳቶች በአሸዋ ላይ በቀላሉ መራመድ የሚችሉበት ትልቁ ምክንያት ምንድ ነው እግራቸው በጣም ሰፊ ስለሆነ ወደ አሸዋ ውስጥ ጠልቆ አይገባም ማለት ነው ስለዚህ ጠልቆ የማይገባበት ትልቁ ምክንያት ምንድን ነው የእነሱን ኃይላቸውን ወደ ምን ዲስትሪቢዩት ያደርጉታል ማለት ነው ወይም ደግሞ ወደ ወደ ሰፊው ኤሪያ አከፋፍለው ስለሚልኩት ስለዚህ ብዙ ፕሬር አፕላይ አያደርጉም ማለት ነው ስለዚህ ፕሬሩ ወይም ደግሞ ግፊቱ ይቀንስላቸዋል ማለት ነው ግፊቱ ኃይለኛ ከሆነ ወደ መሬት ሰንጥቆ ይገባል ስለዚህ ልክ አሁን ለምሳሌ የሚስማረን መሬት ላይ ብትመቱት ሰንጥቆት እንደሚገባ ሁሉ የዝሆኑ እግር ግን እንደዛ ቀጭን ቢሆን ኖሮ ወይም ደግሞ ጫፎ ሹል ቢሆን ኖሮ መሬቱን ሰንጥቆት ይገባ ነበር ማለት ነው የግመሉ ግር ስለዚህ ግመሉ መንቀሳቀስ አይችልም ነበር ማለት ነው ወይም ደግሞ ዝሆኑም እንደዛው መንቀሳቀስ አይችልም ነበር ማለት ነው ስለዚህ እነዚህን እንስሳቶች ካየናቸው በአብዛኛው ጊዜ አሸዋማ የሆነ ቦታዎች ላይ በቀላሉ መንቀሳቀስ የሚችሉ እንስሳቶች መሆናቸውን እናያለን ስለዚህ ያ ማለት ኤሪያው የእግራቸው ስፋቱ ሰፊ ስለሚሆን ስለዚህ የሚመጣውን ፕሬር ስለዚህ ፕሬሩ ከስፋት ጋር ምንድነው ማለት ነው ተቃራኒ የሆነ ሪሌሽንሽፕ እንዳላቸው እናያለን ያ ማለት ኤሪያው በጣም የጨመረ ሲሄድ ፕሬሩ ይቀንሳል ወይም ደግሞ ግፊቱ እየቀነሰ ይመጣል ኤሪያዋ ደግሞ እያነሰች እያነሰች ከመጣች እና እየሾለ ከሄደ ደግሞ ከፍተኛ የሆነ ፕሬር ይኖረዋል ማለት ነው ይህንን ወደኋላ ላይ በፎርሙላም በ ካልኩሌሽንም በደንብ አድርግን መስራት እንችላለን ማለት ነው ከዚህም በተጨማሪ ደግሞ አሁን የግመሉንና የዝሆኑን ካየን እዚች ጋር ደግሞ የሜዳ ፍየል አለችን ወይም ደግሞ የዱር ፍየል ልናት እንችላለን የተለያየ ቪዲዮ ላይ የተለያየ ፊልም ላይ አይታችኋት ሊሆን ይችላል እግሯን ካያችኋት የእሷ እግር ደግሞ ምንድነች ማለት ነው ቀጭን ነው እግሯ ፍየል እግሯ በጣም ቀጭን ከመሆኑ የተነሳ ላላ ያለ መሬት ያ ማለት ቦታ እንደዚሁም ደግሞ የመሬቱ ሁኔታ ለምሳሌ የሆነ ጭቃማ ቦታ ሊሆን ይችላል ከዚህም በተጨማሪ ደግሞ ድንጋያማ ያልሆነ አካባቢ ላይ መንቀሳቀስና መሮጥ ትቸገራለች ማለት ነው ምክንያቱም በምትንቀሳቀስበት ጊዜ ምን ይሆናል ማለት ነው እግሯ በቀላሉ ወደ መሬት ውስጥ ስለሚገባ የሚኖራትን ሀይል በመጨረስ እንደውም አዳኝ ምናምን ካሉም የሚያድኗት ሰዎችም ካሉ የሚያድናት የሚያድኗት እንስሳቶችም ካሉ በቀላሉ ሊያጠቋት ስለሚችሉ እሷ የምትኖርበት አካባቢ የትኛ ማለት ነው ወደ ገጠራማ አካባቢ ወይም ደግሞ የመሬቱ አሰራር ጠንካራ የሆነና በቀላሉ የማይበሳ ወይም በቀላሉ ተከፍቶ የማይገባ የመሬት ክፍል ወደሆነበት አካባቢ ይሆናል ያ ማለት ወደ ተራራማ አካባቢ እየወጣች የምትኖር እንስሳት ትሆናለች ማለት ነው ይሄ ሁሉ የሚገናኘው ከምንድን ማለት ነው ከግፊት ጋር ወይም ደግሞ ከፕሬር ጋር ነው የሚገናኘው ማለት ነው ስለዚህ የእነሷ ለምሳሌ የእንስሳቶችን ካያቸው የእንስሳቶቹ የራሳቸው የሆነ ክብደት አላቸው ስለዚህ ያ ክብደት ፎርስ ወይም ደግሞ ሀይል እያልን የምንጠራው ነገር እሱ ነው ስለዚህ ያንን ኃይላቸውን በእግራቸው አማካኝነት መሬቱ ላይ ያሳርፉ ማለት ነው ስለዚህ በዚች በእግራቸው ሁኔታ በእግራቸው መስፋትና መጥበብ የተነሳ ደግሞ መሬቱ ላይ የሚኖረው ኢፌክት ወይም መሬቱ ላይ የሚኖረው ፕሬር በዛ ልክ ተርሚን ይሆናል ማለት ነው ይወሰናል ማለት ነው ስለዚህ ይህንን የሚያሳየን ነገር ይሆናል ስለዚህ እስካሁን እነዚህኞቹን እንደ መግብ የሚሆኑ ኤግዛምፕል ስካየን በአጭሩ ወደ ፎርሙላ ወይም ወደ ፊዚካል ኮንሰፕቱ ወደዚህ እንመጣለን ማለት ነው ስለዚህ ይህን ስጋ ስንመጣ ምን ይለናል ፕሬር exerted ኦቨር ኤሪያ ነው የሚለው ስለዚህ ማንኛውም ቦታ ላይ ስትሰሩ ፕሬር ወይም ደግሞ ግፊትን ማግኘት ከፈለጋችሁ ኃይል ሲካፈል ለስፋት ብላችሁ የምትሰሩት ኮንሰፕት ይሆናል ማለት ነው ስለዚህ የዛን ክፍል ኃይል ከዛ ያ ኃይል ደግሞ ያረፈበት ወለል ላይ በምን ያክል ኤሪያ ያረፈ ፓርት ነው የሚለውን አድርጋችሁ ሁለቱን አቀላቀላችሁ ስትሰሩ የምታገኙት ነገር ፕሬር ወይም ደግሞ ግፊት እያን እንጠረዋለን ማለት ነው ስለዚህ እንደሚታወቀው ፎርስ ሪፕሬዘንት ምናደርገው በኤፍ ነው ኤሪያ ሲሆን ደግሞ በኤ ሪፕሬዘንት እናደርገዋለን ስለዚህ በጭሩ ፕሬር ሲሆን ደግሞ ፒ ይሆናል ስለዚህ ፒ ኢዝ ኤፍ ኦቨር ኤ ብለን ማስቀመጥ እንችላለን ማለት ነው ስለዚህ ይህንን ስናደርግ በዛውም የፕሬርን ምን ማግኘት እንችላለን ዩኒት ማግኘት እንችላለን ወይም ደግሞ አይ ዩኒት ልንለው እንችላለን ወይም ደግሞ የመለኪያ አሃዱ ምንድን ነው ለምሳሌ አሁን ሀይል ሲሆን በኒውተን ልንገልጸው እንችላለን ኤሪያ ሲሆን በስኩዌር ሜት ልንገልጸው እንችላለን ሌንግ ሲሆን በሜት ልንገልጽ እንችላለን ታይም ሲሆን በሰከንድ ልንገልጽ እንችላለን ልክ እንደዛው ፕሬር በምንድን ነው መጠኑ የሚለካው ለምሳሌ ይህን ያክል ፕሬር ለማለት ምን ያክል መጠን አለው የሚለው ነገር ለማወቅ እንዴት አድርገን መስራት እንችላለን የሚለው ነገር ስናይ ስለዚህ እዚህ ጋር ፎርሙላውም እንደሚያሳየን ፕሬር ፎርሙላው ፎርስ ኦቨር ኤሪያ አድርገን ነው የምንሰራው ስለዚህ ፎርስ ፎርስ በምንድን ነው የሚለካው? ብለናል በኒውተን ነው የሚለካው ስለዚህ የፎርስ ዩኒት ኒውተን ነው የኤሪያ ዩኒት ወይም ደግሞ የኤሪያ መለኪያ ደግሞ ስኩዌር ሜትር ነው ወይም ሜትር ስኩዌር ብላችሁ ታነቡ ትችላላችሁ ስለዚህ የፕሬር መለኪያ ዩኒት ምን ማለት ነው ኒውተን ፐር ሜትር ስኩዌር ብለን እንደዚህ መጻፍ እንችላለን ማለት ነው ስለዚህ በዚህ ልንለካው እንችላለን ወይም ይሄንን ደግሞ ከፕሬር ጋር በተገናኘ ብዙ ኮንትሪቢዩት ያደረገ ፓስካል የሚባል ሳይንቲስት ስለነበረ በእሱ ስም ኒውተን ፐር ሜትር የሚለውን ፓስካል ብለን ሪፕሬዘንት ማድረግ እንችላለን ማለት ነው ስለዚህ የፎርስም ቢሆን ኒውተን በሚባለው በአይዛክ ኒውተን ስም የተሰየ መለስ ስያሜ ስለሆነ የኒውተን የሚለው ስም ከዛ ነው የመጣው እንጂ መጀመሪያ ላይ እንደምናውቀው ፎርስ ማለት ማስታይምስ አክስለሬሽን እንደሚሆን እናውቃለን ስለዚህ የማስ ኪሎግራም ታይምስ ምን ነበረ ሜትር ፐር ሰከንድ ስኩር ነበረ ስለዚህ ኪሎግራም ታይም ሜትር ፐር ሰከንድ ስኩር ፎርሙላ ነበረ ወደ ኒውተን ብለን ሪፕሬዘንት ያደረግን ምናልባት ቪዲዮ ላይ ሊሆን ይችላል ስለዚህ ልክ እንደዛ ሁሉ ኒውተን ፐርሜትር ስኩዌር የሚለውን አጠቃላይ ይሄ ሙሉውን ፓስካል ብለን ልናስቀምጠው እንችላለን ማለት ነው ወይም አንድ ፓስካል ማለት ከአንድ ኒውተን ፐርሜትር ስኩዌር ጋር እኩል መሆኑን ቼክ ማድረግ መቻል አለብን ማለት ነው ወይም ባጭሩ ፕሬዥር እያልን የምንጠራው በአንድ ሜትር ስኩዌር ስፋት ባለው ኦብጀክት ላይ ምን ያክል ኃይል አፕላይ ተደርጓል የሚለውን መግለጽ የሚችል ነገር መሆኑን በደንብ መረዳት ይኖርባቸዋል ማለት ነው ስለዚህ አንድ ሜትር ስኩዌር በምታክል ኤሪያ ላይ ምን ያክል ኃይል እዛ ቦታ ላይ አረፈበት የሚለውን የሚያሳየን ከንሰብት ሲሆን ፕሬር ወይም ደግሞ ግፊት እያለን እንጠራዋለን ማለት ነው አሁን እዚህ ጋር በቀላሉ ሪፕሬዘንት ለማድረግ አሁን ሚስማሩ ለምሳሌ እንደምታዩት ነው በሄዱ በኩል ወይም ደግሞ በጭንቅላቱ እና በጫፉ በኩል እዚህ ቴብል ላይ ላይ ብናደርገው ምን አይነት ኢፌክት ይኖረዋል የሚለውን የሚያሳይ አንድ ኤግዛምፕል እዚህ ጋር ምናልባትም ይህን በዚህ በኩል ማሳየት ወይም ደግሞ ማድረግ እንችላለን እዚ ጋር እንደምታቸው ሁለቱ ኦብጀክቶች የታችኛው ኤሪያው ሰፊ ነው ይሄኛው ደግሞ ኤሪያው ጠበብ ያለ ፓርት ነው እንደምታዩት ነው ስለዚህ እነዚህን ሁለቱ እዚህ ቴብል ላይ ሁለቱን ብናጋጫቸው ምን አይነት ኢፌክት ይፈጠራል የሚለውን እኔ ነው ወረደ ከዛ ልክ እንደምታዩት ቴብሉ ላይ አረፈ ልክ ቴብሉ ላይ ሲያርፍ ከስር በኩል ያረፉበት ኤሪያቸውን ካያችሁት ይሄኛው የመጀመሪያው ያረፈበት ኤሪያ አራት ሜትር ስኩዌር ነበር በጣም ትልቅ ነበር ማለት ነው አራት ሜትር ስኩዌር ነበር ይሄኛው ደግሞ እንደምታዩት ነው ኤሪያው ሁለት ሜትር ስኩዌር ነበረች ማለት ነው ስለዚህ የትኛው ኤሪያ ነው ማለት ነው ትልቁ የመጀመሪያው ትልቅ ኤሪያ ነው አደለ ነገር ግን እዚህ ጋር ካያችሁት ሁለቱም ተመሳሳይ ማስ ያላቸው ስለሆነ ወይም ደግሞ አንድ አይነት ኦብጀክቶች ስለነበሩ አንድ አይነት ሀይል ነበር እዛ ኦብጀክት ላይ ያሳረፉበት ስለዚህ ያ ኃይል ደግሞ መቶ ኒውተን ነበር እዚጋ እንደምታዩት ስለዚህ መቶ መቶ ኒውተን ነው ተመሳሳይ የሆነ ሀይል አፕላይ ያደረጉበት ነገር ግን ተልመሳሳይ የሆነ ሀይል በተለያየ ኤሪያ ላይ ስለሆነ አፕላይ የተደረገው ፕሬሩ ወይም ደግሞ ግፊቱ የተለየ እንደሚሆን ኤክስፔክት እናደርጋለን እሱ ንስራ ማለት ነው ስለዚህ ፕሬር ስንሰራ ምንድ እናደረገው ለመጀመሪያው ፓርት ብንሰራ ፎርስ ኦቨር ኤሪያ እናደርጋለን። ፎርሱ መቶ ኒውተን ነው ብያቸዋለ ስለዚህ መቶ ኒውተንን ለስንት እናካፍሏለን ማለት ነው ለኤሪያው ላረፈበት ኤሪያ ስለዚህ ለአራት ሜትር ስኩዌር አካፈልን ከዛ መቶ ስካፈል አካፍሉት ስንት ነው መቶ ለአራት ብታካፍሉት አምስት ይመጣል አምስት ምን ኒውተን ሜትር ስኩዌር ወይም ደግሞ ኒውተን ሜትር ስኩዌር የምትለዋል ወደ ፓስካል ማለት እንችላለን 25 ሜትር ስኩዌር ማለት ፓስካል ነው ማለት ስለዚህ 25 ፓስካል ስለዚህ የመጀመሪያው ኦብጀክት ቴብሉ ላይ ያሳረፈው ፕሬሽር ያሳረፈው ግፊት 25 ፓስካል ነበር ማለት ነው ወደ ሁለተኛው ስንመጣ ደግሞ ተመሳሳይ ኃይል የነበራቸው ስለዚህ ስንሰራ ፎርስ ኦቨር ኤሪያ እንሰራለን ስለዚህ መቶ ኒውተን ሲካፈል ኤሪያው በዚህ ኬዝ ትንሽ ነው ሁለት ሜትር ስኩዌር ነው ስለዚህ ን አርገን ስንሰራው መቶን ለሁለት ስናካፍለው ስንት ይመጣል ሀምሳ ይመጣል ሀምሳ ምን ይመጣል ማለት ነው ኒውተን ፐር ሜትር ስኩዌር ይመጣል ማለት ነው ስለዚህ ኒውተን ፐር ሜትር ስኩዌር ፓስካል ነው ስለዚህ ስንት ስንትሆነ ማለት ነው ሀምሳ ፓስካል አሁን ከሁለቱ የትኛው ይበልጣል አሁን ከሁለቱ የትኛው ይበልጣል አሁን ብታዩት የሁለተኛው ፕሬሽሩ ከፍተኛ ነው ማለት ነው ስለዚህ ሚስማሩ ጫፉ እየሾለ በሄደ ቁጥር ወይም ደግሞ እዚች እታችኛዋ ያለችዋ ኤሪያን በጣም እያሳነስናት በሄድን ቁጥር ይህንን ኦብጀክት ወይም ደግሞ ይህንን ቴብል የምንፈልገውን ነገር በቀላሉ ምን ማድረግ ይችላል ማለት ነው በስቶት ወይም ቀዶት መግባት ይችላል ማለት ነው አያችሁት ስለዚህ አንድን ነገር ሰብሮ ወይም ቀዶ ለመግባት የሚደረገው ትግል ፕሬር ወይም ደግሞ ግፊት እያን ልንጠራው እንደምንችል ከዚህ በኋላ አንደርስታንድ ማድረግ መቻል አለባቸው ማለት ነው የተለያየ ቪዲዮ ላይ ስታዩ የተለያዩ ጥያቄዎችንም ስትሰሩ እንደዚህን አይነት ኤፌክቶች ምን አይነት ነገር አላቸው የሚለው በደንብ ግልጽ ይሆንላችኋል ማለት ነው ስለዚህ በዋናነት የዛሬው ቪዲዮ ያጠነጠነው ፕሬር ወይም ደግሞ ግፊት ማለት ምን ማለት ነው ስለዚህ ግፊት ማለት አንድን ሀይል ለአረፈበት ስፋት ስታካፍሉ የምታገኙት ኮንሰብት መሆኑን አይተናል ስለዚህ ግፊቱ እንዲጨምር ከተፈለገ የአንድ ነገር ኤሪያውን መቀነስ ትችላላችሁ ወይም ደግሞ ሀይሉን መጨመር ትችላላችሁ ምክንያቱም አሁን እዚጋ ግፊት አካፋይና ተካፋዩን ካያችሁት አካፋዮቹ ከታች ያሉ ወይም ላይ ያለው ቁጥር እየጨመረ በመጣ ቁጥር ኤሪያው እየጨመረ ነው ማለት ነው ስለዚህ ኤሪያው ከጨመረ ግፊቱ ይቀንሳል ፕሬዥር ወይም ደግሞ ይህንን ፕሬር ሲሰራ ግን ፎርሱን በደንብ አርገን የምንጨምር ከሆነ ግን ፎርሳችን እየጨመረን ከመጣን ፕሬሩ በዛው ልክ እየጨመረ እንደሚመጣ ማወቅ እንችላለን ማለት ነው ስለዚህ ፕሬን ስንሰራ ፎርሱን ለኤሪያ አካፍን እንደምሰራ ይተናል ተመሳሳይ ቪዲዎችንም እያያችሁ ለፕሬር ያላችሁን እውቀት መጨመር ትችላላችሁ ስለዚህ ለዛሬው ነበረን ይህን ይመስላል ሰላም ቆዩ።